አኒሜሽኑ የሚጀምረው ሰማይና ምድርን የመታ ውድመትንና የብዙ ሰዎችን ሕይወት የቀጠፈ አስከፊ አደጋ በማሳየት ነው። ከዚህ በኋላ ሰዎችና አማልክት ተባብረው እነዚህን አደጋዎች አሸንፈው የዓለምን ሰላም ለመመለስ መጡ። ከዓመታት በኋላ ዓለምን ካናወጡት አስከፊ ክስተቶች ጀምሮ ኤርሎንግ ወይም ተጨማሪ ያንግ ጂን በመባል የሚታወቀው ኪሚንግያው እና ለአይሁድ ምታታዊ ውሻ ሳዮቼን ካር ከዚያን ጀምሮ በአውሮፕላን ውስጥ ይኖሩ ነበር። ከነዚህ መካከል ኤርሎንግ ያመለጡ ወንጀለኞችን ለመያዝ ተጣለበትን አዳኝ ሚና ወሰደ። በቆራጥ ልብም ተስፋ ሳይቆርጥ በተራራቀ ቴክኖሎጂና በመንፈሳዊ ድንቆች ወደምትታወቀው የፒንግላይ ደሴት ብቸኛ ተልእኮውን ጀመረ። በሚገርም ሁኔታ ኤርሎንግ የሸሸውን ሰው ተከታትሎ ሊይዘው ሞከረ። ምርኮኛው ወዲያውኑ ወደ እስር ቤት ተወሰደ እና ኤርሎንግ ለሰጠው አገልግሎት 20 የወርቅ ሳንቲሞች በሽልማት ያገኛል። ወደ መርከብ ሲመለሱ ኤርሎንግ ሆን ሎ ከምትባል ቆንጆ ሴት ጋር ተገናኘ። በዓለም ላይ የትኛውም አይነት እቃ የሌለው ማንኛውም ነገር የሚያስችሎታ ያለውን ውድ የቤተሰብ ውርስ እንዲያገኝላትም ጠየቀችው። ይህ ውድ እቃ የተሰረቀውን ቼንሲል በተባለ ሰው ሲሆን እሱም ወደ ሳንዶ ደሴት አምልጧል ተብሎ ነበር። ይህን ሲሰማ ኤርላንግ ቼንሲልን የማፈላለግ ስራ ለመስራት ተስማማ። በሌላ በኩል በመንፈሳዊ ዓለም በአማልክቱና በጨራቆቹ ምክንያት ከጣቢያ የወርቅ ሳንቲሞቹን ለመስረቅ የተፈጠረ ትርምስ ነበር። አማልክቱ በቀላሉ አሸንፏል። የጠባቂዎቹን በር ሰብረውና የጣቢያዎቹን የዳጅ ምርጭን በማበላሸት ችግር ፈጠሩ። በዚያን ጊዜ የሰማይ ተዋጊዎች ሊይዟቸው ቢሞክሩም አማልክቶቹ ግን ሊያመልጡ ችለዋል። ይህ በእንዲህ እንዳለ ኤርሎንግና ባልደረቦቹ ወደ ካሲኖ ደሴት ለመሄድ በፖርታል ገቡ። እዚያ እንደደረሱ አንዲት ሰራተኛን ቼንሲል የት እንዳለ ጠየቃት። በድንገትም ሶስት ጦጣዎች ብቅ አሉና በሱ መሳለቅ ጀመሩ። ኤርሎንግ ሶስቱንም ዝንጀሮዎች በኃይለኛ ምት በመዘረር አሸነፋቸው። ከካዚኖ ሲወጣም በጣቢያው ላይ ችግር የፈጠረውን አማልክት አየ። አማልክቱም በተቆጡ ጭራቆች ተከቦ ነበር። እናም ኤርሎንግ ለመሳተፍ ወሰነ። ብዙም ሳይቆይ ከካዚኖ የመጡ ሁለት አማልክቶች ችግር ፈጣሪውን ቼንሲል መሆኑ ይነግሩታል። እሱም ከኤርሎንግ ጋር በተመሳሳይ ትምህርት ቤት አብሮ የተማረ ነበር። ከዚያም ወደ ጄንሲክ ዋሻ በመሄድ ከመምህሩ ጋር ለመገናኘት እና ስለ ቼንሲል እውነቱን ለማወቅ ወደ ጄንሲክ ዋሻ ሄደ። ቼንሲል ከ12 ዓመታት በፊት ወደ ጃንሲክ ዋሻ የመጣ ህጻን ነበር። ነገር ግን ሲያድግ በመምህሩ ላይ አመፀ። ይህም ሆኖ የኤርሎንግ ሁለተኛ ወንድም ዳርማ አሁንም ቼንሲል ደቀ መዝሙሩ እንዲሆን ማድረግ ፈልጓል። ነገር ግን ቼንሲል ከሺንጎ ባኦ ጋር በመተባበር ለኤርሎንግ ወንድም ዳርማ ሞት ተጠያቂ ሆነ። እንደ እድል ሆኖ መምህሩ የዳርማን ህይወትን ማዳን ችሏል። ነገር ግን ሰውነቱን አትሞታል። በሌላ በኩል ቼንሲል አምልጦ በአማልክት መካከል ተፈላጊ ሆነ። በዳርማ የተፈጠረ ውድ መሳሪያም ሰርቋል። ይህም ኤርሎንግ ከሚፈልገው ጋር ተመሳሳይ እቃ ነው። ይህ በእንዲህ እንዳለ ቼንሲል ከሼንግጎ ባው ጋር ተመልካቾችን ፈለገ። በስብሰባቸው ወቅት ቼንሲል የኤርሎንግን ወንድም ልጅ እና የገዛ እናቱን በሎተስ ጫፍ ያሰረው እንደሆነ ተገለጸ። ኤርሎንግ የማይታመን ጥንካሬ ነበረው እና የባውሊን ፋኖስን ሰባብሮ ነበር። የፋኖሱ ቁርጥራጮች ከተገኙ ቼንሲል የሎተስን ጫፍ በመስበር እናቱን በተመሳሳይ ጊዜ ለማዳን ኃይሉን ሊጠቀም ይችላል። ሼንጎንጎን ባው ኤርሎንግ ቼንሲልን እየፈለገ እንደሆነ ያምን ነበር። ምክንያቱም የደም መስመር ያላቸው ብቻ ነበር ያንን ኃይል መጠቀም የሚችሉት። በሌላ በኩል ኤርላንግ ሆዋን ሎን ለማግኘት ወደ ደሴቱ ተጓዘ። ስለተሰረቀው ቅርስ እውነቱን ፈልጎ የሁለተኛ ወንድሙ እንጂ የጆዋን ሎ እንዳልሆነ ነገራት። ነገር ግን ሆዋን ሎ ለጥያቄዎቹ መልስ ለመስጠት ፈቃደኛ አልሆነችም። እናም በምትኩ ፊት ለፊት መስታወት ውስጥ በመመልከት ገጠመችው። በድንገት ኤርሎንግ ራሱን በሀሳብ ውስጥ ተውጦ አገኘው። ከዚያም እናቱ ጋር ተገናኘ። ወደ ንቃተ ህሊናው ሊመለስ ሲል መርከቡ የተሰባበረውን ቻንሲል አጋጠመው። የባውሊን ፋኖስ ቁርጥራጮቹን ለመሰብሰብ ቼንሲል እንደሚፈልግ ያወቀው በዚህ አጋጣሚ ነበር። ብዙም ሳይቆይ ቼንሲል ለዳርማ ደቀ መዝሙር ሆኖ እንግልት እንደደረሰበት ይነግረዋል። ልክ ሲነጋገሩ ቼንሲል ለረጅም ጊዜ ሲያሳድደው የነበረው አማልክት እሱን ለማሰር መጣ። ኤርሎንግም ቼንሲልን ከሚያሳድዱት አማልክቶች እንዲያመልጥ ይረዳዋል። ሆኖም ይህ ድርጊት ከቼንሲል ጋር ተባብሯል በሚል ክስ ኤርሎንግ እንዲታሰር ያደርገዋል። በእስር ቤት እያለ ኤርሎንግ ከዚህ ቀደም ሲሸሽ የያዘው ሰው ጋር ከተቆለፈበት ነገር ግን በቀላሉ ከእስር ቤት ወጥቶ መግቢያውን ከሚጠብቀው ዘንዶ ጋር ተዋጋ። አንዴ ከመለጠው በኋላ ኤርሎንግ ጓደኞቹን ሰብስቦ ቼንሲል ወደሚገኝበት መብራት ቤት አመራ። ይህ በእንዲህ እንዳለ ሼን ጎንጎንግ ባኦ እና ቻንሲል ከኪንግ ቻንጎ ጋር የሚጠበቀውን የባውሊን ፋኖስ ቁራጭ ለመስረቅ የመብራት ቤቱን ማማ ውስጥ ገቡ እና የፋኖሱ ቁርጥራጭ ጠባቂ እንደመሆኑ ኪንግ ዛንቾንግ እሱን ለመከላከል ውጊያ አደረገ። ብዙም ሳይቆይ ችሎታቸውን በማሳየት ከባድ ጦርነት ተጀመረ። በዚያን ጊዜ ሴን ጆንጎንግ ባኦ ካስተማረው ክፉ ማርሻል አርት የተነካው ቼንሲል የፋኖሱን ክፍል በተሳካ ሁኔታ አገኘው። ሆኖም በድንገት በሌላ አጥቂ ጥቃት ደረሰባቸው። ሼን ጎንጎንግ ባኦ ቻንሲልን ለመከለል ሁሉንም ኃይሉን ለመጠቀም እርሱን መስዋዕት አድርጎ ከቦታው እንዲሸሽ አሰዘው። ሼን ጎንጎንግ ባኦንና ነብሩንም ለመግደል የሚሞክር ሰው እንዳለ ታወቀ። ብዙም ሳይቆይ ኤርሎንግን ሼን ጎንጎንግ ባኦ በሞት አፋፍ ላይ ያገኘው። በመጨረሻዎቹ ጊዜያት ሼን ጎንጎንግ ባኦ እሱን በጣም የሚመስለውን ቻንሲልን እንዳጋጠመው ይነግረዋል። ይህን እያወቀ ችሎታውን ለቻንሲል ለማስተላለፍ ወሰነ። በመጨረሻው እስትንፋስም ሼን ጎንጎንግ ባኦ ከዚህ ዓለም በሞት ተለየ። ከዚያም ኤርሎንግ በጎንግ ባኦ አካል ላይ ደረሰውን ቁስል መረመረው።
يبندين دالة بساو عالم است امتاو چينسيل هون وول ناگنيات كازيام آن ديفانوس كفل سرقونا بر انام جوالو آن دلين دسك امتاو تردوالج ساي تاساب اي لونج راق بفترو پورتال ودسو عالم ببوتاو متا كازيام سلا هواشان لو تس جاف ميسب تاريك اگر راتشوال كالكفتين يو جاف بتاتيج امان نايواف بدون دمين نبب بسردتوال اساتن نميو كلو حيلنيا منافست ازيو فوج بمدرنا بساماي لايك تالاك نفاتي مدرس شروطال لاتشو ጫፉን ለመጠበቅ የቺንሲን እናቶይም የኤርሎንግ ባዮሎጂካል እህት የሆነችው ውድ ባዮሊንስ ፋኖስን አገኘች። ይሁን እንጂ ከ12 አመታ በፊት የሽዌኖፎች ራፍ ታተዋል እና ፋኖሱ ካሁን በኋላ ሊይዝባቸው አልቻለም። ኤርሎንግን ለመርዳት ጣልቃ ይገባል። ነገር ግን ጥምር ጥንካራቸው በቂ አልነበረም እና ፋኖሱ ይወድማል። በሚያሳዝን ሁኔታ የቺንሲን እናት የመጨረሻው መስዋዕትነት ትከፍላለች። ጫማውንና ወፎቹን ለመሸግም ራሷን ከሎተስ ጫፍ ላይ ወረወረች። በመላሹ ኤርሎንግ መጥራቢያውን ወደ ፒርስ ቋጥኝ ተጠቅሞ ማተሙን የበለጠ አጠበቀው። ين تاريكي سمو چينسيلم دنگده. الناتو هول جيزي سوكا مقباس اندششت شامل نبر. ዋሎ ወይም አምላክ ውሽ በመባል ተታወቀ የነበረችው የቻንሲል የህቱታና ሸት እና የኤርሎንግ አክስት መሆኗ ተገለጸ። እናም ቺልሲና ኤርሎንግ ያንድ ቤተሰብ አባላት ስለሆኑ አንድ ላይ ለማምጣት ዝግጅቶች እንዳቀናበረች ተገለጸ። ብዙም ሳይቆይ ዋሎ ኤርላንግ ጂንጂያ ዋሻን ለመስራት የሽዊን ወፎችን ኃይል እንደተጠቀመ ገለጸች። የሽዊን አዋፍን የሚፈቱ ከሆነ ዋሻው ይፈርስ ነበር እና ይህ የሱ ነተኛ አላማ ነበር። የሽዊን ወፎችን መገደብና የጂንጂያን ዋሻን መጠበቅ። በዚያን ጊዜ ኤርላንግ ባለማመን ነበር ራዩን በሰማ ጊዜ ኤርሎንግ አምላክ ውሻ መምህሩን እንድታገኝና ቃሏን እንድታረጋግጥ አሳሰባት። ነገር ግን እምቢ አለችው። እናም በመካከላቸው ግጭት ተፈጠረ። እዚያም ኤርሎንግ የአምላክ ውሻ መሳሪያን አየው። ይህም በሼን ጎንጎንግ ባኡ ላይ በደረሰው ቁስሎችና ዳርማንም ከገደለው ወንጀለኛ ጋር ተመሳሳይ ምልክት እንዳለው አስተዋለ። ይህም በራሷ በአምላክ ውሻ የተደረገ ነው። ብዙም ሳይቆይ አምላክ ውሻ እየሞተ ያለ ወደ ሼን ጎንግ ባኡ እንደቀረበች ገልጻለች። ስቃዩን ለማስቆም ፈልጋ እንደነበር የገደለችው ተናገረች። በዚያን ጊዜ ቻንሲል ማንን ማመን እንዳለበት ግራ ገባው። ከዚያም ቀስቱ ዘንበል ያለ ፋኖስቲስ ኃይለኛ ጉልበት አወጣ። ነገር ግን እንደ ድል ሆኖ ኤርሎንግ ቻንሲልን ማረጋጋት ቻለ እና እንዲህ የሆነው እናቱ በተወችለት አምባር ምክንያት መሆኑን ይነግረዋል። ይህን ተከትለው ኤርሎንግ ቻንሲልን ወደ ሆዋሻ መራው። በመንገዱ ላይ ኤርሎንግ አስደናቂውን የእግሩን ስራ አሳይተዋል። 9 ሚስጥራዊ ደረጃዎችን አልፈዋል። እናም ቼንሲል እሱን ለመምሰል ሞከረ። ከብዙ ቀናት በኋላ የቼንሲል የልጅነት ቤት ወደ ሆኖ ዋሻ ተራራ ደረሱ። እሱም በትዝታው ተሞላ። ኤርሎንግም የቼንሲል እናት ወደ ታሸገችበት ቤት በሩን ከፍቶ ገባ። በውስጥም የታሰረችውን አምላኩሽን አገኟት። ከዚያም በድንገት ኤርሎንግ ጥቃት ደረሰበት። አማልክቶቹም ቼንሲል ላይ እንዳጠሩ መሆናቸውን በታይጂ ዲያግራም ተጠቅመው ኤርሎንግን ያዙት። የታይጂ ዲያግራም ውስጣዊ ሀሳቦችን ያሳያል። እናም ኤርሎንግ በራሱ የድሮ ትዝታ ውስጥ ገባ። የሚገርመው ኤርሎንግ አንድ ሰው ሆነ ብሎ የቀረጸው እንደሆነ አወቀ። በኋላም ከሁሉም ነገር በስተጀርባ ያለው እውነት ተጋለጠ። ይህም የአምላኩሽን በቀደምት መገለጫዎች ያረጋግጣል። ለተቸገሩ ቤተሰቦቹ የሀዘን ዕጣ ፈንታ ነበር። እናታቸው ለሰላም ስትል የተራራውን ሸክም ለመሸከም ደብዝዛለች። ልጆቿ ግን ተራራውን በመሰንጠቅ እናታቸውን ነጻ ለማውጣት ተሰብስበዋል። ሆኖም የኤርሎንግ መምህር የፈጠረውን የጂንሴክ ዋሻ ለማጥፋት አልፈለገም። ብዙም ሳይቆይ አምላኩሽ እና ቻንሲል እንዲህ በታይጂ ዲያግራም ውስጥ ታሰሩ። ከዚያም ቼንሲል ባዮሊሳን ፋኖሱ እንደጋሻ ተጠቅሞ ከአማልክቶቹ ማያቋርጥ ጥቃቶች ይጠብቃቸው ጀመር። በዚህ መካከል ኤርሎንግ በታይጂ ዲያግራም ውስጥ የመግባት ችሎታ ያለው የእሳት መንፈስ መኖሩን ተመለከተ። እዛም የእሳቱን መንፈስ ኃይል ነካው። ኃይሉንም ሲያገኝ መለኮታዊ አይኑን በማነቃቃት ቤተሰቡን ለማዳን ከአስተማሪው ጋር ከባድ ጦርነት ገጠመ። በእሳት መንፈስ ታግዞም ኤርሎንግ አሸናፊ ሆኖ መምህሩንና ሶስቱን አማልክት በማሸነፍ ወጣ። ብዙም ሳይቆይ ኤርሎንግ የባዮሊን ፋኖሱንና የቻንሲል መጥረቢያ ኃይልን በመጠቀም ሆዋሻ ተራራን ለመከፋፈል የቻንሲል እርዳታ ጠየቀው። በሌላ በኩል ቻንሲል ከእናቱ ጋር እንደገና ሊገናኝ ተመለሰ። ነገር ግን ከእሳት መንፈስ ጋር በመዋሃዱ መልኩ የእሱ መልክ ነበር። በዚህን ጊዜ የቼንሲል እናት ወንድሙን ቼንሲልን እንዲንከባከበውና እሷ ዓለምን ለመጠበቅ ከሾኖፎች ጋር ተባብራ መስራት እንዳለበት እንዲሰናበት ጠየቀችው። ከዚያም ቻንሲል ትልቅ አዘን ተሰማ። ነገር ግን ኤርሎንግ አረጋጋው እና እሱን ለመጠበቅ ቃል ገባለት። በመጨረሻዎቹ ትዕይንቶች ሱርኮንክ እና ናጂን ስለ ወጣት ጄንስ ጥንካሬ ሲወያዩ ይታያሉ። አኒሜሽኑን በዚህ ያበቃል። ያያችሁት ፊልም እንደተመቻችሁ ምንም አልጠራጠርም። እንደዚህ አይነት ቆንጆ ቆንጆ ፊልሞችን ለማግኘት ከስር ካስቀመጥኩላችሁ ከሁለቱ አንዳቸው መርጣችሁ ተጋበዙልኝ። መልካም ቆይታ።